ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? በበርካታም የአማራ ክልል ከተሞችና በአዲስ አበባም በአማራ ብሔራዊ ንቅናቄ አማካኝነት ተጠርቶ የነበረውን ሰልፍ በተመለከተም በዛሬው ዕለት በአዲስ አበባ በንቅናቄው አማራሮች በኩል ሊሰጥ የነበረው መግለጫ ጽፈት ቤቱም በፖሊስ በመከበቡ መካሄድ ሳይችል ቀርቷል። ከዚሁ ጋር በተያያዘም አጠቃላይ ስለነበረው ሁኔታ በዚያው በጽፈት ቤቱ ተገኝተን ስለነበረው የፖሊስ ከበባ የምንነግራችሁ መረጃ ይኖራል። ከዚህም በተጨማሪ በዚህ ልዩ መረጃችን በአቶ ጆዋርና በአቶ በቀለ ገርባ የችሎት ውሎም አቶ ጆዋር በፖሊስ ወርቄን ተዘርፍ ያለው ስለማለታቸው የምናደርሳቸው መረጃ ይኖራል። አብራችሁን ቆዩም። የአብን አመራሮች የጠሩት ጋዜጣዊ መግለጫ ከቀኑ 8 ሰዓት ለጋዜጠኞች መስጠት ከመጀመራቸው ቀደም ብሎ በዚሁ ዙሪያም በጽፈት ቤታቸው አጭር ስብሰባን በማካሄድ ላይ ነበሩ። ሆኖም በድንገት የጽፈት ቤቱ አካባቢ በታጠቁ ፖሊሶች በመከበቡ በጽፈት ቤት ውስጥ የነበሩት የንቅናቄው ከፍተኛ አመራሮች መውጣትም ሆነ መግባት የማይችሉበት ሁኔታ እስከ መፈጠር ደርሷል። ጋዜጠኞችም ቢሆኑ በጥሪው መሰረት ወደ ቦታው ቢያመሩ በጽፈት ቤቱ ዙሪያም በርካታ ፖሊሶች በመኖራቸውና ወደ ጽፈት ቤቱም መዝለቅ ስላልተቻለ በመጡበት አኳን መለስግድ ብሏቸዋል። እንደሚታወቀው አብን በተለያዩ የሀገሪቱ ክልሎች በሚገኙ የአማራ ተወላጆች ላይ እየደረሰ ያለው እንግዲያና ጅምላ ጨፍጨፋ በመቃወም ይህንኑ ሰልፍ ለማካሄድ ጥሪ ያቀረበ ቢሆንም ቀደም ብሎ የአማራ ክልል መንግስት ሰልፉ የማይካሄድ መሆኑን ማስታወቁ የሚታወስ ነው። የአማራ ክልል መንግስት ሰልፉ የማይካሄድ መሆኑን ያስታውቅ እንጂ አብን ግን ቀደም ብሎ ለሁሉም የመገናኛ ብዙሃን አካላት በሚል በፌስቡክ ገጹ ባሰራጨው ጥሪ የሚከተለውን መልእክት አስተላልፎ ነበር። ንቅናቄው በዛሬው ዕለት ማለትም ማክሰኞ ጥቅምት 17 ቀን 2013 ዓ.ም ተምረት ከቀኑ 8 ሰዓት ላይ በሌር ኳስ ሜዳ ፊት ለፊት ወደ ሚኒሊክ ሆስፒታል በሚወስደው ጽፈት ቤቱ በተለያዩ የሀገሪቱ ክፍሎች በአማራ ህዝብ ላይ የሚፈጸመውን የዘር ማጥፋት ለማውገዝ ጥቅምት 18 በአማራ ክልል ከተሞች እንዲሁም ጥቅምት 22 በአዲስ አበባ በጠራው ሰላማዊ ሰልፍና በሌሎች ወቅታዊ ጉዳዮች ዙሪያ ጋዜጣዊ መግለጫ የሚሰጥ መሆኑን አስታውቆ ነበር። ሆኖም በሰዓቱ ጋዜጠኞች በቦታው ሲደርሱ ቀደም ሲል እንደገለጽነው የአብን ጽፈት ቤት ዙሪያ ሙሉ በሙሉ በታጠቁ ፖሊሶች ተከቦ ነበር። መግቢያው የተዘጋ በመሆኑ ወደ ውስጥ የሚገባም ሆነ የሚወጣ ሰው አልነበረም። በርካታ ጋዜጠኞችም የአካባቢውን ሁኔታ በመቃኘት ወደ መጡበት ለመመለስም ተገደዋል። ቆየት ብሎ የአብን አመራሮች ስለ ሁኔታው ሰበር መረጃ በማለት የሚከተለውን መረጃ በንቅናቄው የፌስቡክ ገጽ ላይ ለቀቁ። ፓርቲያችን የአማራ ብሔራዊ ንቅናቄ በአማራ ህዝብ ላይ የተፈጸመውንና እየተፈጸመ ያለውን ተከታታይ የዘር ፍጅት ለማውገዝ ጥቅምት 18 2013 በአማራ ክልል እንዲሁም ጥቅምት 22 2013 በአዲስ አበባ ሰላማዊ ሰልፎችን መጥራቱ ይታወሳል። የአብን ከፍተኛ አመራሮችን ስለ ሰልፉ ዝርዝር ሁኔታዎች በዋና ጽፈት ቤቱ እየመከሩ ባሉበት ወሳኝ ሰዓት የአዲስ አበባ ፖሊስ ከበባ በመፈጸም መግባትና መውጣትም አትችሉም ወደሚል አፈና በመግባቱ የታቀደውን ሰልፍ በተቋማዊ ማዕከላዊነት ለመምራትና ለሰልፉ የተዘጋጁ ሎጂስቲኮችን ለማንቀሳቀስም ሆነ ሰልፉን ለመምራት ስራ አስፈጻሚው ወደ ክፍለ ሀገር እንቅስቃሴ ለማድረግ ተቸግረናል። በዚህ የተነሳም አብን የጠራውን ሰልፍ በኃላፊነት መምራት የማይችል መሆኑን የድርጅታችን አባላት ደጋፊዎችና መላው ህዝባችን እንድታውቁት እንፈልጋለን። መንግስት አማራም ማዘን እንኳን አይችልም በሚል እርቃን የወጣም አምባገነንነት ውስጥ በመግባቱ በቀጣይም መደረግ ስለሚገባቸው የትግል አካሄዶች በተመለከተም የምናሳውቅ መሆኑንም ጨምረን እናሳውቃለን የሚል ነበር። አብን ይህንኑ መረጃ በለቀቀም በደቂቃዎች ልዩነት ውስጥ የአማራም ብሔራዊ ንቅናቄ ፓርቲ በአማራ ክልል በሚገኙ ከተሞችና በአዲስ አበባ የጠራውን ሰልፍ ሰረዘ በማለት ቢቢሲ አስታውቋል። አብን በአገሪቱ የተለያዩ ክፍሎች በአማራ ህዝብ ላይ የሚፈጸመውን ዘር ማጥፋት የሚያውግዝ የተቃውሞ ሰልፍ ጥቅምት 18 በአማራ ክልል ከተሞች፣ ጥቅምት 22 ደግሞ በአዲስ አበባ ከተማ ሰልፍ ለማካሄድ ጥሪ አስተላልፎ እንደነበር ይታወሳል ያለው ይህ ዘገባ ዛሬ ጠዋት የፓርቲው ስራ አስፈጻሚ ኮሚቴ ስለ ሰልፉ ዝርዝር ጉዳዮች ምክክር እያደረገ ሳለ በፖሊስ መከበቡንና የፓርቲው አባላት ከቢሮቸው መውጣትም ሆነ መግባት አለመቻላቸውን የፓርቲው ህዝብ ግንኙነት ኃላፊ አቶ ጣይር መሐመድ ተናግሯል በማለት በአብን ቢሮ አካባቢ የነበረውን ሁኔታ በዘገባው አሰራጭቷል። አመራሮቹም እንቅስቃሴያችንን ለመገደብ ሙከራ ተደርጓል፣ በዚህ ሁኔታ ደግሞ ሰልፉን መምራት ስለማንችል እንዲቀር ተወስኗል በማለት መናገራቸውም ዘገባው ጨምሮ አመልክቷል። እንደሚታወሰው ሰልፉም በአብን በኩል ከተጠራ በኋላ ሰልፉም ህጋዊ ባለመሆኑ ማካሄድ እንደማይቻል የአማራ ክልል መንግስት ማስታወቁም የሚታወስ ነው። የክልሉም የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነ በትላንትናው ዕለት በዚያው በባህር ዳር ለጋዜጠኞች በሰጡት መግለጫ በአማራ ክልልና በሌሎች አካባቢዎች ይደረጋል የተባለው ሰልፍ ህጋዊ ፈቃድ ያላገኘ
የተገኘ መሆኑን የገለጹበት ሁኔታ ነበር። አሁን ላይ ሰልፍ ለማድረግ የሚያስችል ወቅት ላይ ባለመሆናችን ሰልፉን ማካሄድ አይቻልም ያሉት ዋና ዳይሬክተሩም የተጠራውን ሰላማዊ ሰልፍ ህጋዊ ባለመሆኑ ሁሉም የክልሉ ማህበረሰብ እንዳይሳተፍ ጥሪ ከማቅረብ ባለፈ ሰልፉን እናስተባብራለን የሚሉ አካላትም ከድርጊታቸው ሊቆጠቡ ይገባል በማለት ነበር ማስጠንቀቂያ ዘል መልእክታቸውን ያስተላለፉት። የተጠራው ሰልፍ እንደዚሁም ጋዜጣዊ መግለጫው መከልከሉን ተከትሎ በርካቶች የመንግስት ክልከላም ተገቢ አይደለም፣ የሰልፉ ዓላማም ድምጽን ለማሰማት ሀዘንን ለመግለጽ እንጂ ሌላም ፖለቲካዊ አጀንዳም አልነበረውም በማለት ላይ ይገኛሉ። ከዚሁ ጋር በተያዘም የአማራ ብልጽግና ከፍተኛ አመራሮች በባህር ዳር የሚገኙ ሲሆን በዛሬው ዕለትም ሁለተኛው ዙር የከተሞች ልማታዊ ሴፍቲኔትና የወጣቶች ስራ ፕሮጀክት ይፋ በሆነበት ወቅት የፓርቲው ከፍተኛ አመራርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን በቦታው ተገኝቷል። የኢፌሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን በተጨማሪም የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህን ጨምሮ ሌሎች የአማራ ክልል ከፍተኛ አመራሮች በቦታው ተገኝቷል። አዲስ አበባን ጨምሮ የአማራ ክልል ከተሞች በተለይም የባህር ዳር ከተማ ጠበቃም በከፍተኛ ሁኔታ እንዲጠናከር የተደረገ መሆኑም ታውቋል። እንግዲህ ስለ አብን ሰልፍ ጥሪ ጋዜጣዊ መግለጫ ሰጣ ገባም ይህንን ያክል ካልናቸው ስለነ ጀዋር መሐመድና በቀለ ገርባም የፍርድ ቤት ውሎና ጀዋር መሐመድ ወርቄን በፖሊስ ተዘርፍ ያለው ስለማለቱም ጥቂት መረጃን እናደርሳችሁም። የፌደራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት በእናቶ ጀዋር መሐመድ የክስ መዝገብ ስር ንብረታቸው እንዳይንቀሳቀስ የተደረገባቸው ተከሳሾች ጉዳይን ዛሬ ተመልክቷል። እንደ ቢቢሲ ዘገባ ከሆነ ከእናቶ ጀዋር ጠበቆች መካከል አንዱ የሆኑት ዶክተር ቶኩማ አዳባም በፍርድ ቤት ትዕዛዝ መሰረት ንብረታቸው እንዳይንቀሳቀስ የተደረገባቸው ተከሳሾች ዝርዝር ወጪያቸው ምን ያክል እንደሆነ በጽሑፍ ለፍርድ ቤት ማቅረባቸውን ተናግረዋል። ተከሳሾች ለቀለብ የቤት ኪራይና የባንክ ዕዳም ለመክፈልና ሌሎች ወጪዎቻቸውን ለመሸፈን እንዲቻላቸው እግዱም እንዲነሳላቸው ጠይቀዋል። የኦሮሚያ ሚዲያ ኔትወርክ ንብረት ላይ የተጣለው እግድም እንዲነሳም ጥያቄ አቅርበዋል። አቃቤ ሕግ ግን ጠበቆቹም ያቀረቡት የወጪ ዝርዝር በማስረጃ የተደገፈ አይደለም፣ የኦኤምኤን ንብረትም መመለስ የለበትም ሲል ተከራክሯል። በዚህ ዙሪያም ተከሳሾቹም በችሎቱ ላይ መናገር አለብን ያሏቸውንም ጉዳዮች እንዲናገሩ ተደርጓል። ጀዋር መሐመድ ከኔ ጋር ለአንድ ቀን ሻይ የጠጡ ሰዎች የባንክ ሂሳባቸው ታግዷል፣ ብዙ ነገር አብሬ የሰራሁት የመንግስት ባለስልጣናት ግን የባንክ ሂሳባቸው አልተዘጋባቸውም ሲሉም ዛሬም ለፍርድ ቤቱም መናገራቸውን ጠበቃው ተናግሯል። አቶ ጀዋር መሐመድ ከመኖሪያ ቤታቸው የተወሰደው ንብረትም ስርዓትን ተከትሎም ተመዝግቦም የተወሰደ ሳይሆን ዘረፋ ነው የተፈጸመብኝ ሲሉም ተናግሯል። መኖሪያ ቤቴ ውስጥ ከመቶ ሺህ ብር በላይ ወርቅ፣ የእጅ ሰዓትና በሽልማት ያገኟቸውን የተለያዩ ሜዳሊያዎችም ፖሊስ ወስዶ የራሱ ንብረት አድርጎታል፣ ለምንድነው የምዘረፈው ሲሉም ተናግረዋል። አቶ ጀዋር መሐመድ ከኔ ጋር ለአንድ ቀን ሻይ የጠጡ ሰዎች የባንክ ሂሳባቸው ታግዷል፣ አሁን ስልጣን ላይ ካሉም ባለስልጣናት ጋር ግን አብሮም ሻይ መጠጣት ብቻ ሳይሆን ብዙ ነገር አብሬያቸው ሰርቻለሁ፣ እግዱም እውነተኛ ከሆነ ለምን የነሱም የባንክ ሂሳብ አልታገደም በማለት ፍርድ ቤቱን መጠየቃቸውን ጠበቃውን ዶክተር ቶኩም አዳባም ዋቢ ያደረገው የቢቢሲ ዘገባም ጨምሮ አመልክቷል። በሌላ በኩል አቶ በቀለ ገርባም በበኩላቸው የእርሳቸውን ተሽከርካሪ ጨምሮ ንብረታቸው ላይ የተላለፈው እግድ ከህግ ውጪ መሆኑን ለፍርድ ቤቱ በማስረዳትም እግዱም እንዲነሳላቸው ጠይቋል። እኔም ለ37 ዓመታት የመንግስት ሰራተኛ ሆኜም የሰራው ሰው ነኝ። ይህን ያክል ዓመታት የሰራ ሰው እንዴት አሮጌ መኪና ይኖረዋል ማለት ትክክል አይደለም። ወደ አዳማና ነቀምቴ በሄድኩ ጊዜ ህዝቡም ምን አይነት አቀባበል እንዳደረገልኝ ታውቃላችሁ። ወደ ውጭ በሄድኩ ጊዜ መኪና ተሸልሜ ነበር። ይቺን አሮጌ መኪና ንብረት አፈራ ተብሎም ማገዱም ትክክል አይደለም ሲሉም ለችሎቱም አስረድቷል። አቶ በቀለም የታገደው ተሽከርካሪም ከተከሰሱበት ወንጀል ጋር ግንኙነት እንደሌለውና የባንክ ሂሳባቸው እንዲታገድ የተደረገው ቤተሰባቸው ለችግር እንዲጋለጥና እርሳቸውን ለማዳከም እንደሆነ ለፍርድ ቤቱ ተናግሯል። ፍርድ ቤቱም በጉዳዩ ላይ የአቃቤ ሕግ ምላሽን ለመስማት ለጥቅምት 24 ቀን ተለዋጭ ቀጠሮ ሰጥቷል። ሰናይ ጊዜም